የሱዳን ጦር እንደተለመደው ወደ ኢትዮጵያ ጦር መስበቁ ተሰማ ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን የኢትዮጵያ ድንበር ክፉኛ ተጨንቋል ኢትዮጵያ በቀውስ ውስጥ ለምትገኘው ሱዳን 50 ሺህ ኩንታሌ ስንዴር ዳታና በርከት ያሉ የህክምና ግብአቶችን መላክ መጀመሩ በተገለጸ ማግስት ላይ ጦት ነካሽዋና ተልቧ ሱዳን በመተማ በኩል ኢትዮጵያን በከባር መሳራ የደበደበች መሆኑን የኢትዮጵያ መንግስት አሳውቋል በኢትዮጵያ በሚሊዮን የሚቆጠሩ ዜጎች በአስከፊ ረሃብ ላይ መሆናቸውን አለም አቀፍ ተቋማት ማሳወቃቸው በተሰማ በቀናት ውስጥ ነው ስንዴ ለመርዳት እጇን የዘረጋችው ኢትዮጵያ የቤት ቀጋ የውጭ አልጋ እያስባላት የነበረውና ይባስ ብሎ ሱዳን የእናጡት ነካሾና በኢትዮጵያ ጦር ላይ አደገኛ ነገር መጀመሯን የተሰማው ወትሮም ለኢትዮጵያ መቀበሪያ የሚዶለትባት ይችው ተልቧ ሱዳን ስንዴ ሲላክላት በምላሹ የጥይት ደን እንካቹ የማለ ቷን እውነታ ለከፍተኛ ሚዲያ ና የፖለቲካ ባለስልጣናት ያሳወቀው መንግስት ለሱዳን ጥቃት ምላሽ እየሰጠ አለመሆኑን ና የሱዳን ፍላጎት መንግስት አጸፈውን ቢመልስ በችግሬ ጊዜ የኢትዮጵያ ጦርነት ከፈተችብኝ ብላ ለመጮ ነው ተብሏል በዚህም ጥቅም 2013 ህዋት የከፈተውን ጦርነት ተከትሎ በርካታ ኪሎ ጥሳ ወደ ኢትዮጵያ ግዛት ወረራ የፈጸመችው ሱዳን የያን ጊዜው አልበቃ ብሏት አሁንም በከባድ መሰራ እየደበ ደበች ትገኛለች የተባለው በዳጋሎ ስልጣኑን ሆነ ተቀመውና ከቤተ መንግስቱ የተገፈተረው የሱዳን ብሔራዊ ጦር አዛዡ ጄኔራል አልቡርሃን አሁን ወደ ኢትዮጵያ ጦር ዞሯል የተባለው ነገሩ ቀጠናውን በሙሉ ለማዳረስና ባልበለው ጭሬው ለሞት እንዳለች ዶሮዋ ነገሩን ሁሉ ይደብላልቀው አስቧል የተባለ ነው የኢትዮጵያ መንግስት በበኩሉ አሁንም ዜብራይን ጠብቀ የየርኩን የሚል ነገር እያሰማ ነው ዲፕሎማሲውን ያሰበ ዳር ዳሩን እንደዋዛ ማስደፈሩን ስድስት ዜጎቹንም ለውጭ ልያ ጋለጠ መቶውን የቀጠለ መስሏል ተብሏል የኢትዮጵያ ዜጎች አሁን ላይ በተለይ ድንበር ላይ ያለው ነብት ውጪ ነፍስ ግቢ ላይ ናቸው የኢትዮጵያ መንግስት አሁን ላይ የውጭ ዜጎችን እንዲወጡ በኢትዮጵያ ድንበር ላይ አበጄ የተባለ ስራ እየሰራ መሆኑ ተሰምቷል ከ1600 በላይ ቱርካውያንም ትላንት በኢትዮጵያ ድንበር በኩል መውጣታቸው ነው የተሰማው አሜሪካማ በአዛውንቱ መሪዋ በኩል አመሰግናለው የኢትዮጵያ መንግስት ስትል አሞግሳለች ነገር ግን ኢትዮጵያውያን በዚህ ድንበር ላይ ተጨንቋል የተባለው ለዚያ ነው የቤት ቀጋ የውጭ አልጋ የሚል ስያሜ እየተሰማ ያለው አንዳንዶች በሁለቱ ጀነራሎች ማለትም ጀነራል አምዳን ደጋሉ ና ጀነራል አልቡርሃን የኃይልና ና የስልጣን ፉክክር የለየለት ጦርነት ውስጥ የምትገኘው ሱዳን በኃይል ወራ ያዘችውን ለሙን የአልፋሽቃ ግዛት ወደ ባለቤቱ የኢትዮጵያ የመመለሻ ጊዜው አሁን ነበር ሲል ሌሎች ደግሞ አይ ኢትዮጵያ ቀን ጠብቀ የምትበቀል ሳይሆን ጥያቄና መብቷ እንኳን በህግ አግባብ ጠይቃ ማስመለስ አለባት የሚለው ጠርዝ ላይ ቆመዋል ይህ በህግ ብቻ እንዲጠየቅ የሚለው አካሄድ ግን ቀድሞሆኑን ሚዛኑን የሚያስተካክለው እንደየጉዳዩ አይነትና እንደሚገኝበት ጥቅም ብቻ እያሰላ ከሚሄደው አለም አቀፉ ማህበረሰብ ተጨማሪ ጫናን ወደ ኢትዮጵያ እንዳያመጣ የሚያግዝ ቢሆንም በሀገራት የለዋላይነት መር መሰረት ግን የኢትዮጵያ ለዋላይ ግዛት ተወሮ በዚህን ያህል ትግስት መቆየቷ ጅልነት ነው የሚሉም አልጠፉም ደግሞ አሁን ላይ በተለያዩ የዓለማችን ክፍሎች ላይ የሚታየው ቀድሞ ግዛት ያሉትን ቦታ አንድ ጊዜ ድባቅ የምትመተው ቦታውን ከያዙ በኋላ ዓለም አቀፍ መንግስታት ድርጅት የተባለው ተመድን ቢሆን ነገሮችን ባላየ ባልሰማ ሲያልፍ እየታየ ነው ኢትዮጵያ እውነት አላት ጊዜን ጠብቆ ሌሎችን ከጀርባ ሞጋት ነውር ቢሆንም ይህ ቡድን ግን አሁንም ለኢትዮጵያ አልተመለሰምና የኢትዮጵያ ጦርና የኢትዮጵያ መንግስትም ይህንን ነገር ሊያደርጉት ይገባል የሚሉ አልጠፉ አለም የኢኮኖሚና የወታደራዊ ኃይሌ በላይነት ሁሉንም ያስገብራል ጥቅምንም ያለመሸራረፍ ያስከብራል በሚለው የሪያሊስቶች ሳይ በምትመራበት እውነታ ውስጥ ኢትዮጵያ የማያዋጣውን ትብብር መደጋገፍ ሰላምና የዓለም አቀፍ ህጎች ገዥነትን ቅድሚያ ይሰጡ የሚለው የሊብራሊስቶች ሪዮት አለምን ተጠቅማ በተደጋጋሚ በትንንሽ አገር ሳይ ቀር እየተደፈረች ነው ሊብራል ነኝ የምትለው አሜሪካ ሳት ቀርበ ጥቅምና ፍላጎቷ ላይ ተቀባይነትና ወሳኝነት የሚለውን የሪያሊስቶች ሪዮት በተግባር ስትፈጽም ኢትዮጵያ ግን ትብብርና መደጋገፍ እንዲሁም ሰላም የሚል መርህን አንግባ ብትዘምርም እነ ሱዳንም የሆኖ የትላንቱ ደቡብ ሱዳን ከመጤፍ እየቆጠሯት አይደለም ሰላም የሚባል ትብብሩ የሚሳካው በሁሉም ወገኖች ፈቃደኛና እርምጃ ሆኖ ሳለ ኢትዮጵያ ትብብር ብላ ስንዴ እየላከችላት ያለችው ሱዳን ምላሿ ኢትዮጵያን በመተማ በኩል በከባድ መሳሪያ መደብደብ ሆኗል እንዲህ አይነት ወቅት ላይ የአፍሪቃ ቀንድና የምስራቅ አፍሪቃ ወሳኝ ይል እየሆንኩ ነው ምጣኔ ሀብቴ የአፍሪቃ አምስተኛው ግዙፍ አቅም ሆኗል የመከላከያ ይልም ቢሆን የትኛውንም የውጭ ይል ነው ስትል ደጋግማ እየተናገረች ነው ግን የወታደራዊ ኃይሏ ግዝፈትነት ግዛቷን በመቶ ኪሎ ሜትሮች ከመወረርና ከመጠቃት ስለምን አይታደግም ሆኗል በዚህም የጎንደር ገበሬ ብቻውን በቂውን የሚባለው የሱዳን ወታደር እንዳሸው የሚፈነጭባ የሰዋት ሀገር ለመሆን ተገዳለች ይህን ያመጣው ደግሞ ብስለት የጎደለ የፖለቲካ ስሌትና ውስልትና ነው በሚል ክፉኛ የሚተቹትም አይጠፉም ይህ ሲባል ኢትዮጵያ መሳሪያዋን አንስታ ደቡብ ሱዳንንም ሆነ ሱዳንን ጦርነት ትግጠም ሳይሆን ያለ ፍትህ የሚገኘው ግዛቷን ለማስከበር ግን የትኛውንም እርምጃና አማራጭ ትውሰድ ማለት ነው ለዚህ ደግሞ በቂ አለም አቀፍ የህግ ድጋፍ ያላት ሲሆን የተባበሩት መንግስታት ደረጀት ቻርተር በቀዳሚያን ቀጾቹ ላይ የትኛውም አገር ሉዓላዊነቱን የማስጠበቅ ተፈጥሯዊና ማንም የማይገፋው ስልጣን አለ የሚለውን ድንጋጌ መወሰድ ብቻ በቂ ነው ከዚህ ባሻገር ግን መሬት እየተወረረና ህዝብ የውጭ አይል ቀጥታ ጥቃት ሰለባ እየሆነ ዲፕሎማሲ እንዳይበላሽ ለሰላም ያለን ዋጋ አሳንሶ እንዳይታይ እያሉ በይሉኝታ የሚካሄድበት አግባብ ከአንድ አገር እመራለው ከሚል ኃይል የሚጠበቅ እንዳልሆነ የተባበሩት መንግስታትን ጨምሮ ሌሎችም ምቃል ኪዳኖች የሚያምኑበት እና ውጭ ግንኙነት መምህራንም አብዝተው የሚያስተምሩት ነው ኢትዮጵያም ቢሃዴጉ የውጭ ግንኙነትና ብሔራዊ ደህንነት ፖሊሲዋን እንዲሁም በብልጽግና ተከልሶ በሚገኘው የውጭ ግንኙነት ፖሊሲ ረቂቅ ላይ ሉዋላይነቷን ማስከበር የሚለው ብሔራዊ ጥቅም በምንም መልኩ ለድርድር የሚቀርብ አለመሆኑን የመንግስት ቀዳሚ ስራም ይህንኑ ማስከበር እንደሆነ በግልጽ ተደንግጎ ይገኛል በአፍሪካ ፖለቲካ ውስጥ የተለመደ ነገር አለ በተለይም ሀገራቱ በቅኝ ግዛት ውስጥ የኖሩና ድንበራቸው በቀኝ ገዢዎቻቸው የተሰመረ አብዛኛው ድንበሩን የሚጋሩት አገራትም ስምምነት ላይ ያልደረሱበት በጥቅሉ የሀገረ መንግስት ግንባታቸው ያልተጠናቀቀ አገራት ብቻ ናቸው በዚህም ኢትዮጵያን ጨምሮ በየሀገሩ ነፃውጭነኝ እያለ የሚደራጅ የፖለቲካና የታጣቂ ኃይል አያሌ ነው አሁን ላይ አንድ አገር አለን ብለው እያወሩ በተግባር ግን የየራሳቸውን አገር ለመስረት የሚታገሉ ኃይሎችም በአፍሪቃ አሰማይ ስር የበዙ ናቸው ይህ እውነት ደግሞ ለአፍሪቃውያን መንግስታት ምቹ ሁኔታን ፈጥሯል እንደተባለው ተጎራባች አገራቶ እርስ በርስ እንደተጣላና እንደተቀናቃኝ ስለሚተያዩ እንዲሁም የድንበር ጥያቄዎቻቸውን ስላልጨረሱ የአንዱን ሀገረ መንግስት የጎረቤቱን ተቃዋሚ ኃይል በትጥቅ ጭምር እየረዳ ያደራጃል በተመሳሳይ ያኛው ጎረቤትም አጸፈውን ይመልሳል የኢትዮጵያና የሱዳን ሁኔታም ከዚህ የተለየ አይደለም ሁለቱ ሀገራት የድንበር ጥያቄ አላቸው በዚህም ሱዳን ምቹ ሁኔታ ያገኘች ሲመስላት በተደጋጋሚ ኢትዮጵያን ወራለች ድንበር ገፍታም ሰፍራለች ከታላቁ የኢትዮጵያ አዳሲ ግድብ ጋር በተገናኘም ሱዳን ለኢትዮጵያ እንቅልፍ የላትም በኢትዮጵያ መንግስት ላይ የሚያምፁ የትኛዎቹም ታጣቂ ሄዶችን በመደገፍም ከሱዳን እየተነሶ ኢትዮጵያን በተለያዩ አቅጣጫ እንዲያጠቁ እያደረገችም ነው ለዚህ ደግሞ የህዋቱ ገዳይ ሳምሪ ቡድን አንደኛው ነው እንደ ሳምሪ ያለው የህዋት ገዳይ ቡድን ሲገኝ ደግሞ ማይካድራ ላይ ሺዎችን በዘራቸው ምክንያት ጨፍጭፎ በሱዳን ስደተኛ መጠለያ ጭምር እንዲጠለል ነገሮች በማመቻቸቱ በኩል ላይ የካርቱም መንግስት ደስ እያለው ይሰራል ዛሬ ቀን ጥሎትና የፈጸመው ግፍ ዋጋ እየከፈለ በሚመስል መልኮ እርስ በርስ ጦርነት ውስጥ ያለው የሱዳን ኃይል ኢትዮጵያን እንደ ጠላት በማየት በኩል ልዩነት የለውም የሱዳን መንግስት ጨፍጭፎ የሸሸውን ማሰልጠን ብቻ ሳይሆን እንደ አዲስ የተደራጀና የሰለጠነ በትጥቅ ደርጅቶ መመለስም ኢትዮጵያ ላይ ፈጣን ጥቃት ፈጽሞ ተመልሶ ሱዳን ውስጥ እንዲሸሸግ ድግ ለማድረግ እንደማይቦዝንም በተግባር አሳይቶናል አሁንም ቀውስ ውስጥ ሆና እንኳን እያሳየን ነው ስለሆነም የኢትዮጵያ መንግስት ይህን እውነት የሚጠፋው ባለመሆኑ የቤት ስራውን መስራት ይገባዋል እየተባለ ነው ከምንም በላይ ግን በተደጋጋሚ እያዋረደችን የምትገኘው ሱዳን አደብ ማስያዝ ይገባል የሚሉ ትችቶች በርትተዋል ከዚህ ውጭ ለኋላይነትን እያስደፈሩ ዲፕሎማሲው ከሚበላሽ የሚል የጅል ጨዋታ የትማያደርስም አንድ አገር በወረረህ ቁጥር የምትሸሽለት ከሆነ እስከ ማከላይ ዋና ከተማ ይመጣልሃል እንጂ ራርቶል የሚተው አይሁንም የሱዳን ነገር ችግሩ መፍቲውን በዚህ ጥልቀት ልክና መልክ መታየት ቢኖርበት ጥሩ ነው ከምንም በላይ የኢትዮጵያ መንግስት የሱዳን ኃይሎችን በማደራደር ተስፋ ሰጪ ሽግግር ሂደት እንዲጀመር በማረካ መታት በፊት ያለው ለታ ቢረሳ ዛሬም ኢትዮጵያ በጦርነት ውስጥ የሚገኙ ጀነራሎች ለድርድር እንዲቀመጡና የህዝብ ልቂትን እንዲያስቀሩ ይወተወተች ነው ይባስ ብሎ የራስዋን ዜጎች መመ ገብ ተስኗት 120 ሚሊዮን ህዝቧ በኑሮ ውድነት እየተሰቃየ የሚገኝባት ኢትዮጵያ ችግር ውስጥ ለገባችው ሱዳን 50 ሺህ ኩንታል ስንዴ እየላከች ባለችበት በአሁኑ ወቅት ላይ ሱዳን በመተማ በኩል የከባድ መሳሪያ ድብደባ እየፈጸመች መሆኗ ከልብ ሊጤንና የአገርን ክብር ያስቀደመ እርምጃ ሊወሰድ ይገባል ለሚለው ድምፅ ከፍ ብሎ እየተሰማ ነው አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በድና the next link